original source of the virus causing coronavirus disease 2019 is believed to be bat. የጤና ባለሙያዎች coronavirus ባንዴ ቁጥሩ እየጨመረ የሚመጣ ሳይሆን ቀስ በቀስ ቁጥሩ ከፍ እያለ እንደሚመጣ ይናገራሉ። የኮሮናቫይረስ ወይ ኮቪድ-19 ምንድነው? ኮቪድ-19 እንዴት ይተላለፋል? የኮቪድ-19 መተላለፊያ መንገድ ያውቃሉ? የኮሮናቫይረስ ወይ ኮቪድ-19 እንዴት ይተላለፋል? በቫይረስ አማካኝነት የሚመጣና ከሰዎች ወደ ሰዎች የሚተላለፍ በሽታ ነው። ኮሮናቫይረስ በተጠቃሚ ለሰው ከዚህ ግለሰብ ጋር በመጨዋወት ሰላም ተመልሰት ነው። እንዲሁም ቫይረስ አረፈባቸው የተለያዩ ቀውጮችን በመንካት ሊተላለፍ ይችላል። የኮሮናቫይረስ በቫይረሱ የተጠቃሚ ለሰው በሚያስንበት ወይም በሚያስነጥስበት ጊዜ ይተላለፋል። ባለማችን ላይ እጅግ በጣም በርካታ ሀገራት በመዘናጋታቸው ምክንያት ብዙ ዋጋ እየከፈሉ ነው። ኮሮናቫይረስ እኛን እንዳይዘን ወይም ከኛው ደግላስ እንዳይተላለፍ ማድረግ እንችላለን። ስለሆነም ያለው መፍትሄ አንድ ነው፣ እሱም የጤና ባለሙያዎችን ምክር መተግበር። አይናችንን፣ አፍንጫችንንና አፋችንን ከመንካት መቆጠብ፣ አፍና አፍንጫን በአግባቡ መሸፈን ወይም ፌስ ማስክ መጠቀም፣ እጃችንን ሁልጊዜ ማንኛውንም ነገር በአጋጣሚ የምንበስተት ከነካም በኋላ ለ20 ሰከንድ ያህል በጤና ሚኒስቴር በተቀመጠው የእጅ አሰጣጥ ቅደም ተከተልን በመከተል በውሃና በሳሙና በደንብ መታጠብ፣ ህዝብ በሚበዛባቸው ቦታዎች አለመሄድ። እኛም ኢትዮጵያውያን እንግዲህ ይሄ ጣጣ አይደርሰን ሁላችንም የጤና ባለሙያዎች ምክር እንጠይቃለን። አልኮል ወይም አልኮል ያላቸውን ሳኒታይዘሮች በአግባቡ መጠቀም። የጤና ባለሙያዎች የሚሰጡት ምክር ማዳመጥን በአግባቡ መጠቀም። ከቤት አንወጣ ለዳግም ከዚህ ከወጣን በጤና ባለሙያ የሚሰጡ ምክሮችን ሳንሰላች ተግባራዊ እናድርግ። ያንዳችን መዘናጋት ብዙ ሕመም ዋጋ ያስከፍላል። የኮሮና ቫይረስን መጋራ ይከላከላል። ያንዳችን ጥንቃቄ ማድረግ የልጆቻችን ደም ፈልተኛ ብዙ ዋጋ ስለሚያስከፍለን ሁላችንም ኮሮና ቫይረስን መጋራ እንከላከል። የኮሮና ቫይረስን በጋራ እንከላከል። ለሚወዱ ለምንወዳቸው በቤት በመቀመጥ አስፈላጊ ካልሆነ ከቤት አለመውጣት። ሁላችንም ራሳችንን ከኮሮና ቫይረስ እንጠብቅ። አብረን እንጂ ብቻችንን አንድ ነገ ሀገራችን ትፈልገናለች። ነገ ሀገራችን ትጠብቀናለች።